የትግራይ የአፋርና የአገው ህዝቦች ከተጋረጠባቸው የህልውና አደጋ ለመታደግ ያለመ የሶስትዮሽ መድረክ በመቀለ ከተማ ተከናውኗል። በመድረኩ የአገው ዲሞክራሲያዊ ንቅናቄ የአፋር ፌዴራሊስት ኃይሎች አመራሮችና ምሁራን ተገኝተው ንግግር አድርገዋል። በንግግራቸውም የትግራይ የአፋርና የአገው ህዝቦች ለበርካታ ዘመናት በሸዋ ነገስታት በማንነታቸው ምክንያት በርካታ ግፍ ሲደርስባቸው እንደነበር በመግለጽ በጋራ ባደረጉት መራራ ትግል ግን ማንነታቸውን አስከብረው ለሁለት አስርተ ዓመታትና ከዚያ በላይ በሰላም መኖር መቻላቸውን ገልጸዋል። ይሁን እንጂ እነዚህን ህዝቦች ካላጠፉ የማይተኙ የፋሽስት ቡድንና ሸሪኮቹ ግን ከፍተኛ ግፍ እንደፈጸሙባቸውና አሁንም እየፈጸሙባቸው ስለመሆኑ ተናግረዋል። የሚኒልክና የደርግ አስተሳሰብ ተሸካሚዎች በፈጠሩት ህዝባዊ ጦርነት ምክንያት በዓለም ታይቶ በማይታወቅ ሁኔታ በሰው ህይወትና ንብረት ላይ እጅግ ዘግናኝ ጥፋት ደርሷል፣ እየደረሰም ይገኛል። የዚህ አጥፊ አስተሳሰብና ተግባር ዋና ተዋናዮች ፋሽስቱ አብይና ተስፋፊ አማራ ሊሂቃን ቢሆኑም የውጭ ጠላቶች ከመሳተፋቸውም በላይ ሃይማኖታዊና ሌሎች በሀገሪቱ አሉ የሚበሉ ተቋማት የተሳተፉበት በመሆኑ በህዝባችን ላይ እየደረሰ ያለው ግፍ እና በደል እንዲያይል አድርጎታል። የአፋር ህዝብ ከትግራይ ህዝብ ጋር ማንኛው ጊዜ ትግል ላይ የነበር ህዝብ ነው። ህዝቡ እንዴት ነው ከትግራይ ጋር ማቆራረጥ ያለብን የሚለው ግንኙነት ማድረግ ያለባቸው ትውለው ቀበባ ተደረጎ በትግራይና በአፋር አዋሳን ቦታዎች ላይ ወታደሮች ተቀምጦ ህዝቡ ግንኙነትና ሁሉ ነገር እንዳይገናኙ በማድረግ ለትግራይ ህዝብና ለአፋር ህዝቡ ለጋራ ለመታገል የነበረው ህዝቦች ወደ ሞቱ አቅጣጫዎች ለማምራት የአጥፎች ኃይሎች አጥፍተዋል። በመድረኩ የተገኙት ከትግራይ አፋርና አገው የተወከሉ ተሳታፊዎችም በሀገሪቱ በተለይም ደግሞ በሶስቱም ህዝቦች ላይ እየደረሰ ስላለው ስቃይና መከራ በማንሳት የተወያዩ ሲሆን እነዚህ ህዝቦች ፍላጎታቸው ሰላም በመሆኑ ዘላቂ ሰላም ሊረጋገጥበትና ካጋጠማቸው የህልውና አደጋ መውጣት ስለሚችሉበት ሁኔታ ነጥቦችን አንስተዋል። ዛሬ ትግራይ ነው የሆነው፣ ነገም አፋርም ይሆነዋል። ልክ ቀላብተኛ ሆኖ ነው እኮ እየኖር ያለው። እኛ ከማንም ጋር መኖር እንችላለን፣ ችግር የለም። ከማንኛውም ጋር ለመኖር ግን እኛ የምንወደውን ይዘን ነው የምንዋሃደው ነው። ሌላ ነገር የለም። ከምንወደው ውጭ ልንሆን አንችልም። በእሳት ከሚጠብሰን ጋር አብረን መኖር አንችልም። ሁለተኛ በእሳት እንደማይጠብሰን ማረጋገጫ የለማ። እሱ ልምዱ ነዋ። ስለዚህ ይህንን በደንብ ነው መታሰብ ያለበት። የመኖር ወይም ያለመኖር ጉዳይ ስለሆነ ይህን በውጤት አጅበን ለማለፍ እዚህ ያለነው ድርጅቶች ተነጋግረን ተግባብተን ብንለያይ የተሻለ ነው የሚል አስተያየት ለመስጠት ነው። ከመድረኩ ለተነሱ ሀሳቦች ምላሽ የሰጡ የአገው ዲሞክራሲያዊ ንቅናቄና የአፋር ፌዴራሊስት ኃይሎች አመራሮች እንዲሁም ምሁራን የትግራይ የአፋርና የአገው ህዝቦች እንደ ህዝብ እየተፈጸመባቸው ካለው ግፍና መከራ ለመውጣትና በፋሽስት ወራሪ ኃይሎች የተደገሰላቸውን የጥፋት ሴራ በማክሸፍ ህልውናቸውን ለማረጋገጥ እንደ ከዚሁ ቀደሙ አንድነታቸውን በማጠናከር ሊታገሉ እንደሚገባ ነው የተናገሩት። ማዕዳዊንና አህዳውያን ካላጠፉ መሬት የለንም፣ መብት የለንም፣ ማንቀሳቀስ መብት የለንም፣ መናገር መብት የለንም፣ መኖር መብት የለንም። ስለሆነ ይሄ ነገር ያግድ አብረን መታገል አብረን መኖር ነው። እነዚህ አካላት እየሸለሉ ነው። አሁንም ሊያጠፉ እንደ ህዝብ ሊያጠፉ ነው የመጡት። እነዚህን ሊመጥን በሚችል ቁመና ልንቆም ይገባል። ህልውናችንን የማቆየቱ ጉዳይ ላይ ትኩረት ማድረግ ያስፈልጋል። የጄኖሳይድ ፈጻሚ ኃይሎች አገር፣ ስርዓት፣ ህዝብ የሚያጠፉ ኃይሎች እየተረባረቡብን ያሉት ይህንን የሚመጥን ይህንን የሚመክት ባለንበት በዛ በታሪካችን በባህላችን ማንነታችን ያለፈ የጋራ ልምዳችን በሚጠይቀው ቦታ ላይ ቆመን መገኘት አለብን፣ ጠንክረን መገኘት አለብን።